የት ሀገር ዜጋ ነው ያስረገዘሽ አልሽኝ። እኛ ኢትዮጵያ ሴቶች መቼ ያለን ልጅን አላስወርድም። ይልቁንስ ምስጢራችን ሳይወጣ እናውራ ብልኩን አንስተ ዘነኛ ደሞ ብለሽ ክብረሽን አትጪ። ከሁሉ በፊት የሚወቅሰሽ ማነው? ህሊናሽ ነው። ይሄ ነገር ይቀመጣል። ልጆች ትወልጃለሽ፣ ነገ ቤተሰቦችም ያዩታል። እኔ መጥፎ ነገር ሲወራ አልወድም፣ ደስ አይለኝም። ማለት ማዘር ያረገኛል። እንዴት ነው የአባቱ ሶሻል ሚዲያ? ያ ረብ ሺል ሶሻል ሚዲያ ኢንሻአላህ። ያ ረብ ሺ ቲክቶክ ነገር ኢንሻአላህ ይህድፉ ሸርከት ቲክቶክ ይሽሉ። ማ ፍሲ እስሙ ቲክቶክ ማለት አለ ነገር ነው። አንዳንድ እህቶቻችን ለመታወቅ ብለው ክብራቸውን እያጡ ነው። እና እባካችሁ ለመታወቅ ብላችሁ ወይ ፌመስ ትሆናለው ዩቲዩብ ላይ ወይ ሶሻል ሚዲያ ላይ አለይኩም ወራህመቱላሂ ወበረካቱ። ኩብራትና ኩብራን የሙቤ ሚዲያ ቤተሰቦች እንግዲህ ዛሬም በሌላ ቪዲዮ ከች ብያለሁ። የዛሬ እንግዲህ ቪዲዮአችን እንግዲህ በጣም ሚገርም ነገር ነው። አንዳንድ እህቶቻችን ለመታወቅ ብለው ክብራቸውን እያጡ ነው። እና እባካችሁ ለመታወቅ ብላችሁ ወይ ፌመስ ትሆናለው ዩቲዩብ ላይ ወይ ሶሻል ሚዲያ ላይ ብላችሁ ክብራችሁን ባታጡ መልካም ነው ብዬ አስባለሁ። ሰሞኑን ሶሻል ሚዲያ ላይ እህታችንም እንግዲህ እየወጣች አስረግዞኝ ጠፋ ኡ ያለች ነው። እንስማት። ልጅን አላስወርድም፣ ይልቁንስ ምስጢራችን ሳይወጣ እናውራ ብልኩን አንስተ ልክ ጥለኸኝ እንደሄድክ ነው ስራ የገባሁት። እኔ ተልካሻ ሴት አይደለሁ። ምናልባት ለፍቅር ብዬ 7 ዓመት ሙሉ ተልካሻ ሆኜ ሊሆን ይችላል። ነገር ግን ያ 7 ዓመት ቢያልፍም ሰርቼ ብከስርም አንተን ፍቅሬን ባጣም በልጄ የተነሳ ሁሉ ነገር ይጥፋ፣ ሁሉ ነገር ይጥፋ። ልጄን አላስወርድም። የ7 ዓመቱም የሰራሁት ቤትም ልጣ፣ ለመኪናም የሰበሰብነው ብር ልጣ፣ ችግር የለውም። መቼም ቢሆን ግን ታስወርድና ከኔ ጋር ትሆናለች ብለክ በፍጹም አታስበው፣ አታስበው። አይሆንም። የት ሀገር ዜጋ ነው ያስረገዘሽ አልሽኝ። እኛ ኢትዮጵያ ሴቶች መቼ ያለ ኢትዮጵያ ወንድ ወንድ ያለ ይመስለናል ብለሽ ነው ወይ? ሞኝነት። የት ሀገር ዜጋ እንደሆነ ለማወቅ ከፈለግሽ ስንት አመት እኔ ላይ እንደተጫወተብኝ እያታለለኝ ከ2 አመት በኋላ እያለኝ አሁንም ምን እያለኝ እንደሆነ ፕሮፋይል በመጫን ዩቲዩብ ላይ ታገኙታላችሁ። ጥግ ድረስ አዳምጡት፣ ትማሩበታላችሁ። እኔ ይሄን ሁሉ ታሪክ ያወጣሁት እናንተ እንድትማሩበት እንጂ እኔ ባረግዝም መዳን ቤት ቁጭ ብዬ ሳርቼ እወልዳለሁ፣ ችግር የለብኝም። ልጄን መቼም አላስወርድም። እኛ ደሞ ብለሽ ክብረሽን አትጪ። ከሁሉ በፊት የሚወቅሰሽ ማነው? ህሊናሽ ነው። ይሄ ነገር ይቀመጣል። ልጆች ትወልጃለሽ፣ ነገ ቤተሰቦችም ያዩታል። አንዳንዶቻቸው ኔትወርክ አይጠቀምም ብላም ብላችሁ የተለየ የምትዘረጠጡ ሰዎች አላችሁ። ቤተሰብ አያዩም ብላችሁ በእርግጠኝነት ነገ ያዩታል፣ ያፍሮብሻል። ስለዚህ እንትን ከምትይ ራስሽ የሆነ ነገር መስራት ትችያለሽ። ለምንድን ነው እዚህ ሁሉ ጣጣ ውስጥ የምትገቢው ማለት ነው? ማዝናናት፣ ማዳናስ፣ ምን ማለት ትችያለሽ። ራስሽ የሚያዋር ነገር ውስጥ ግን አትግቢ። እንግዲህ መልእክቱን እንደሰማችሁት ነው። ስለዚህ ለዚች እህታችን የምመክራት ጥሩ አይደለም፣ ለቤተሰቦችሽም አስቢ። ያው ዝና ለመግኘት ለመታወቅ ብላችሁ እየወጣችሁ ማይሆን ማይሆን ቪዲዮ እየሰራችሁ እንትናት ወይ እርጉዝም ከሆንሽ እንግዲህ አላህ እንግዲህ አላህ ዘውጀል አይባችሁን እየደበቀላችሁ እየወጣችሁ በሚዲያ የራሳችሁን ታጋልጣላችሁ፣ ራሳችሁን ታሰድባላችሁ። እባካችሁ እህቶቻችን እንደዚህ አይነት ቪዲዮ ባትሰሩ ጥሩ ነው። ራሳችሁን አስከብሩ፣ ቤተሰቦቻችሁንም አታሰድቡ። አሁን እናት ወይ አባት ወይ ዘመድ ብታይ ይህን ቪዲዮ እንደዚህ ሰርተሽ በጣም ነው ቅር የሚላቸው። ወታ ተቀይራ ተለውጣ ሰው ሆና ትመጣለች ብለን እንግዲህ እንደዚህ ከአንዱ አርግዛ እንደዚህ ሆነች። ደግሞ እኮ በሀላል ቢሆን ደስ ይላል። ከማንም 7 ዓመት ከእሱ ጋር ሁኜ ምናምን እያልሽ ነው የምትናገሪው። አሁን ደግሞ የሚገርማችሁ ነገር ደግሞ የባሰ
ልጅዮ ሳትበቃ እናትዮንም ከተበቻት አንዷ ደሞ ሌላ ማዘሯንም እንግዲህ ማሚ አንቺም ኪ ፎሎ ሰብስብ ይያለቻት እሷም እናትዮ ቁጭ እስኪ ደሞ እናትዮ አንድ ማዘር ደሞ ምን እንደሚሉ እንስማቸው ዛሬ ደሞ ልጆቼ ኮሚቴያቸው ደስ ሲ እያነበብኩ ነኝ ደስ ትላላችሁ ገልቦስ ምኑስ ያመሰግናለሁ በጣም ለማመሰግናቸው ልጆቼ የሰላም ሰዎች ናቸው እናንተ ሁላችሁ ወንዳችኋለሁ አንድ ወራሮ ደሞ ገፍታልኛለች ይሄ ቤትሽ አይደለም የኔም ቤት ይሄ ሰላም ቤት ነው የግርግር አንፈልግ እኛ የምትፈልገው ሰላም ነው ልጆቼን አስደስቶኛል በኮሜንታቸው ገልብ የሚልክ ምን የሚል ደስ ትትሉ እሰይ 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 በጣም ነው የምወዳችሁ በጣም ነው ድድድድድድ ማረግ እኔ መጥፎ ነገር ሲወራ አልወድም ደስ አይለኝም ማለት ማዘር ውዶች ማሮቼ ላይክ እና ሼር መታረጉኝ አላህ ይስጥልኝ እድሜያቸውን ለረጅም ያርጋው ትዳር ይላችሁ ትዳር ይስጣችሁ ፍቅሩ ሁላችንም አገራችንም ፍቅር አላህ ያርግልን እዚህ ማላ ፍቅር ያለ አላህ ብሎት ወደዱ ባሪ እንግዲህ ማዘርን እንደሰማቻት ማዘር የተናገሩትን ሰምታችኋል እንግዲህ የትንሽዋ በቃ የትልቆቹም ተከተቡበት አሁን እንደ ኮሮና ነው አይደል በቃ خلي ولي صوص موت ان شاء الله عند مليون ما ما امني الفرمني انا بعرف طيب بس هلا ساتنا اف يلا نيكيم ما نفلق من لايف نكر اني كقران كله نغر توكت اني بلي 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 الله فيك يا بات السوشيال يا بات السوشيال ميديا يا رب شيل السوشيال ميديا ده ان شاء الله يا رب شيء تيك توك نجر ان شاء الله يهدفوا شركه تيك توك يشيلوا ما في اسم تيك توك مره ثانيه ايش ولا قلد مش بقى يا مره بقى والله ايش هلا احمد يقطع بقى عطنا دي دي አይ ወንድም ሰላም ነህ እንዴ አንተ ገምቦ ራስ ወላቃ እንዳንተ አይነት ነው በእኔ ላይ ቪዲዮ የሚሰራው እንት ገጣጣ እንት ጂፊት ዝም ብለህ ግመልከን አትጠብቅም ሜዳፊት ቀዳዳ ሙሸታ ሚላ እስኪ አንድ ነገር ላስቸግር አባክ መርፌ ካለ አውሰይ ቹኑ ባካችሁ ሶሻል ሚዲያስ እንጠቀመህቶቻችን አደብ ሰነ ስርዓት ባለው ጥሩ መልእክት ብናሰራልፍ መልካም ነው ብያስባለሁ እንግዲህ ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስላል በሚቀጥለው ቪዲዮ እስከምንገናኝ ሰላም ጤና ሁኑልኝ ሰላም አለይኩም